ሳልፈራ መናገር የተዋደው ልጅ ነኝ። ሳልፈራ ኢየሱስ ጌታ ነው። በጴንጤ አንድም ተዋደው ላይ የሚያነጅብ የለም። አንድም እነሱ ላይ የሚያነጅበው ግን ምህረታዊ ይባላል። you will see ዮኒ ማኛን ስታገኘው አንጭባ let me get you I'll be on your ways ስትመጣ አገኘሃለሁ እኔ ከየዛኔ እናወራለን። ብቻ ስትመጣ ዮኒ ማኛን ታየዋል። የዛኔ የምትሆነውን ታያለ። አልፈራም እንደዚህ ነኝ ለተዋዶ ሟች ነኝ ትመጣለ። ውብል ቶክ እየነገርኩ ነው። አይ ምናምን ብለህ ከተንጠባረቅ ጠረምሳለሁ እየነገርኩ ነው። ታሻለሁ ምናምን ጠርምሼ ነው ቁጭ ማረግ እየነገርኩ ነው። ቁጭ ብለህ ታወራለህ ከኔ ጋር ቁጭ ብለህ ጆሮን ይዤ ነው ማወራ። ናቀው ምናምን ይውል ሲ ሳልፈራ ነው የምመሰክረው። ቤቱ የክርስቶስ ነው ብላ ተዋህዶ አስተምራኛለች። ቤቱ የተሰራው የተዋህዶ በክርስቶስ ደም ነው ብላ ተዋህዶ አስተምራኛለች። ቤቱ ላይ መድመቅ ያለበት መንገስ ያለበት ክብር የሚገባው ክርስቶስ እንደሆነ ተዋህዶ አስተምራለች። ሌላው ስለወደደው እኔ ላጥላለሁ አይገባም፣ ልሸሸው አይገባም። ክርስቶስ ሌላው ስለወደደ ጴንጤ ስለወደደው ደስ ነው ማለት ያለብኝ? ለምንድን ነው ቅር የሚለኝ? ክርስቶስን ጴንጤ ቢወደው እንዴት ሊከፋኝ ይችላል? እንዴት ነው የሚያስከፋኝ? ምኑ ነው ቅሬታ የሚያስፈጥረው? ያ ነው ችግራችን። የሚሰብክ የለም። መዝሙሩን ግቡ እናየው። ኦርቶዶክስ ተዋህዶ መዝሙር ብላችሁ ዩቲዩብ ላይ ገብታችሁ እኔን ውቀሱኝ። ከዛ በኋላ የክርስቶስ ክብር አታዩትም በብዛት። ስለዚህ ክርስቶስ ቤቱ ውስጥ ካልተከበረ፣ ክርስቶስ መንገድ አለው። በማንኛውም መንገድ ስሙ እንዲከበር ያደርጋል። ስሙ እንዲከበር ያደርጋል በማንኛውም መንገድ። እኛ ወደድ ነው እኛ ጠላ ነው ተናግሯል። የሰው ልጅ ዝም ቢል፣ እንስሳ ዝም ቢል፣ ድንጋዩ አፉን ከፍቶ እንደሚያመሰግነው መስክሯል። ድንጋይ ነው ማወራ። ስለዚህ ምንድን ነው ማድረግ ያለብን? ስብከቱ ላይ ፎከስ እናርግ። ከክርስቶስ ሕይወት የሚለየን እንደሌለ ተዋህዶ ውስጥ እንስበክ። ስንት ፐርሰንት ነው ከተዋህዶ የወጣው? ስንት ሕዝብ ነው የሄደው ወንጌሉን ባለመሰበቁ? ስንት ሰው ሄደዋል? አይኖ ተሸውደውም ሊሆን ይችላል፣ ምንም ሊሆን ይችላል። አብታ ኢንድ ኦፍ ዘ ዴይ ሄደዋል። ወደድንም ጠላንም ሄደዋል። ስለዚህ ክርስቶስን አድምቆ መስበክ፣ እግዚአብሔር አምላክን አድምቆ መስበክ ታላቅ ያደርጋል፣ ያስከብራል። በማንኛውም አልኩ እኮ አይደለም፣ በጴንጤዎች አይደለም፣ በጆቫ ዊትነስ አይደለም፣ በማንም በድንጋይ ስሙን እንዲጠራ ያደርጋል ክርስቶስ። አንተ በሩን ከዘጋኸው ብትዘጋ አይደለም፣ በጴንጤ እየነገርኩ ነው፣ አይደለም በጆቫ፣ አይደለም በካቶሊክ፣ በእንስሳና በድንጋይ ስሙን ያስጠራል ክርስቶስ whether you like it or not። ስለዚህ ኦርቶዶክስ ክርስቲያኖች እባካችሁ ለክርስቶስ ልባችሁን ክፈቱ። ልባችሁ በክርስቶስ ደስ ይበላው። ወንጌልን ለመስበክ ሬዲ ሁኑ። ዘፈን የተጠለቀለቀው በተዋህዶ ቤት ነው። አይደለም ብለህ አትከራከረኝም። አዎ አይደለም እኮ ምናምን ነው። አምነህ ተቀበል፣ ሚስቴኩን አስተካክል። አብዛኛው ዘፈን ተዋህዶ የተዋህዶ ልጅ ነው። አመን። አብዛኛው ጠጪ የተዋህዶ ልጅ ነው። ስለበኝ ፊት ለፊት ከመናገር ወደ ኋላ አይደለም። ዛሬ መውረስ የተመጣው ለዚህ ነው። እነሱ ለሃይማኖታቸው ግድ የላቸውም የሚል አስተሳሰብ አላቸው።
ምን ችግር አለው ይላሉ ተዋህዶ። ምን ችግር አለው? መስቀል አደባባይ ገርማል እንዴ? ነገ ጴጥሮስ ቤተክርስቲያን፣ ነገ ልደታ ቤተክርስቲያን፣ ነገ ሌላውንም ይወርሱልሃል። አትግር። ለምን የጠነከረ ፋውንዴሽን አልመሰረትንም? ግዴለሽነት በዝቷል። ግዴለሽነት ዋጋ እንደሚያስከፍል ለተዋህዶ ግጥም አድርጌ እነግርሃለሁ። ዋጋ እንከፍላለን፣ ብዙ። ይህንን ነው የምነግርህ። ወንጌሉን መጽሐፍ ቅዱስ ገልጸው አያነቡትም፣ አያነቡትም። እየነገርኩ ነው። አንድ ጴንጤን እዚህ ጋር አምጥተህ አንድ የተዋህዶን ልጅ ብታመጣ ጴንጤ ሮጦ ከአንተ ጋር ለመሰባበቅ ዝግጁ ነው። ኤኒ ጴንጤ፣ ኤኒ ጴንጤ ነው ማውራ። ማንኛውም ጴንጤ እየመረረ ነው የምነግርህ። እዚህ ጋር መጥቶ አንድ ጴንጤ ዝም ብሎ መንገደኛ ጴንጤን ናስቲ፣ አንተ ናስቲ፣ አንድ ተዋህዶ እዚህ ጋር ብታቆም ጴንጤ ሙሉ ለሙሉ ያሳምነዋል በመጽሐፍ ቅዱስ ጥቅስ። ለምን መጽሐፍ ቅዱስ ያነቡታል። አየህ፣ የእኛዎቹ መጽሐፍ ቅዱስን ማንበብ አይገፋፉም፣ አይገፋፉም፣ ኢንክሮጅ አያደርጉም። የሚፈልጉት ምንድን ነው? የበዓል ጊዜ ይመጣል። የበዓል ጊዜ ላይ ቤተ ክርስቲያን ይሰጣል፣ ይሄዳል፣ አስራት ይወጣል፣ ወደ ቤት ይመጣል። ዳሴት ምንም ነገር እንድጠይቅ አይፈልጉም። ስብከት የለም፣ ስብከት ባዶ ነው። ኢትዮጵያ እያላችሁ ከልጅነት ጀምሮ ላውራችሁ፣ ስንታችሁ ቤተ መቅደስ ውስጥ ሆናችሁ አስቀድሳችሁ ታውቃላችሁ? የተዋህዶ ልጆች ቤተ መቅደስ ውስጥ ሆናችሁ አስቀድሳችሁ ታውቃላችሁ? አይ ኔቨር ዲድ። የሀብታሞች ነው የሚመስለኝ፣ ፈጣሪ ምስክሬ፣ ሀብታሞቹ ናቸው ቤተ መቅደስ ውስጥ የሚፈቀድላቸው። እየዋሸው ከሆነ ተናገር። ሁልህም ኢትዮጵያ ያለህ ቤተ ክርስቲያን ደጅ ላይ እንጂ ውስጧ የሚገቡት ሀብታሞች ናቸው። በመኪና መጥተው ውስጥ ይገባሉ። ቤተ መቅደስ ውስጥ ማንም አይፈቀድለትም። ሪያሊቲ ነው የምነግርህ። ስታፕ። እውነቱን በደንብ አድርጌ ነው የምነግርህ። መስቀል አደባባይ ተዋህዶ በየሳምንቱ ብትሰብክበት፣ ቅዳሴ ቢደረግበት ይሄ ሁላ ጥያቄ ማንም አያመጣም። ምክንያቱም እነሱ ሊያደርጉ የሚፈልጉት መቼ ነው? ወይ ቅዳሜ ወይ እሁድ ነው። እሁድ ተዋህዶ ቅዳሴ እያደረገችበት ቅዳሜ መጥቼ ወይም አርብ መጥቼ ሙስሊም ልስገድበት ወይም ጴንጤ ቅዳሜ መጥቼ ልስበክበት አይልህም። ኢትስ ናት ገና ሃፕን አይልህም። ያከብርሃል። እኛ ግን ካልተጠቀምንበት በአመት አንዴ ዳመራ እናበራበታለን፣ ሌላ ቀን የጭፈራ ቀን ነው ካልከው ይመጣል። እኔ ልስበክበት፣ አንተ አትጠቀምበትም አይደል? ኢትስ ኦኬ፣ አንተ አትጠቀምም፣ ጎ ሄድ። እኔ ግን እጠቀምበታለሁ፣ ወንጌሌን ሰብክበታለሁ ይላል። ኦ እኔ መጥቼ አላህን አመሰግንበታለሁ፣ ሰግድበታለሁ ይላል። ስላልተጠቀምንበት ነው ይሄ የሆነው። ጃልሜዳ ነገ ጠብቁ። ይሄ ችግር ኦልሬዲ ተፈጥሯል። ጃልሜዳ ላይ መሰበኩ እስከሌለ ድረስ ተዋህዶ የተሻለ ነገር በየጊዜው እያመጣች እዛ ቦታ ላይ በረከቷን እስካላመጣች ድረስ ዋጋ ያስከፍለናል። ዋጋ የሚያስከፍለን ራሳችን በስንፈታችን የመጣ ነው። ልነግራችሁ እፈልጋለሁ። ሌላም ሁለት ሰዎች ይመጣሉ። ልንገራችሁ፣ ሁለት ሰዎች እኩል ቦታ ይሰጣቸዋል፣ እኩል መሬት። አንዱ ጎጆ ቤት ይሰራበትና በጎጆ ቤቱ ዱቅ ብሏል፣ ጎጆ ቤት አለው፣ ተመስገን እያለ ይኖራል። አንደኛው እኩል የተሰጠው መሬት ሰማይ ጠቀስ ፎቅ ይሰራበታል። ምን ማድረግ ይጀምራል? ጎረቤቱ መቅናት ነው የሚጀምረው። መቅናት መቅናት ይጀምራል። የዛኔ መቆሚያ መቀመጫ ያሳጠዋል ጎረቤቱ። ዳደጎ ስገና ያብ ኢትዮጵያ ውስጥ እየነገርኩ ነው። ኢትዮጵያ በጎጆ ቤት እየተመሰለች፣ ተዋህዶ በጎጆ ቤት እየተመሰለች ነው። ለምን ብትለኝ ከተዋህዶ እየሄዱ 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 እየተሸረሸሩ ሌላ እምነት ውስጥ ገብተዋል። አብዛኛው ሰው የሄደበት ምክንያትም ባለችበት ስለቆየች ነው። ወንጌሏን በደንብ አድርጋ መስበክ ስለቆመ ነው። የክርስቶስ ኃያልነት መሰበክ ስለቆመ ነው። ጸጥ ስላለ ነው። ተዋህዶ የክርስቶስን ኃያልነት ነበር የምትሰብከው።
የእግዚአብሔርን ኃይል ነበር የምትሰብከው በደንብ አድርጋ። አሁን ግን ሌላው ክርስቶስን ስለጠራው ተዋህዶ መፍራት ጀመረ። የክርስቶስን ስም ከጠራ ኦጴንጤ ይባላል ይላል።